ሺህ ዘመናትን በመጣንበት መንገድ መሆን አለበት የሚል እምነት አለኝ። ስለዚህ ከዛ አንጻር በየጊዜው ባመቸኝ ጊዜ እየወጣው የግል ሀሳቤን ለማንጸባረቅ ሞክራለሁ። ከተለያዩ የተለያየ አመለካከት ካላቸው በማንኛውም አቅጣጫ ላይ ካሉ ጋር ለመወያየት እየመጣው አለው። ስለዚህ ዛሬም በዚህ ሁኔታ ላይ አገር በጣም አስጨናቂ በሆነ ሲቹዌሽን ላይ ባለበት ኢትዮጵያዊ ኃይሉ ምን ማድረግ አለበት? ኢትዮጵያውያን ምን ማድረግ አለብን? ውሃት ከጠፋ በኋላ ውሃት ያረቀቀው ኦነግና ውሃት ቁጭ ብለው ጫካ ላይ ያጸደቁት ኢትዮጵያውያንን ከዜግነት የፋቀ በክልልና በቋንቋ በብሔር ያጠረ ከዛ ባሻገር ግን በተለይ በአዲስ አበባ ነዋሪ የሆኑ የተወለዱ ያደጉ የሚኖሩ ሰዎችን ያገለለ ከዜግነት የፋቀውን ይህንን ህገ መንግስት ለመቀየር ኢትዮጵያውያን ምን ማድረግ አለብን? የተቃዋሚ ፖለቲካ ኃይሎች ምን አይነት ስራ መስራት አለባቸው? በምን አይነት ደረጃ ነው ይህንን ትግል ወደፊት ልንወስደው የሚገባው? ውሃት ተሸነፈ፣ ውሃት ተደመሰሰ። ኦኬ፣ ያ በጣም ትልቅ ድል ነው ብለን ልንወስደው እንችላለን። ነገር ግን የህወሓት መጥፋት በህገ መንግስቱና በብሔር ፌዴራሊዝሙ ባለበት ሁኔታ ህወሓት ጠፍቷል ብለን በዚህ ደረጃ አንዳንዶች እንደሚያደርጉት የተለየ ሰርግና ምላሽ የምናደርግበት አይመስለኝም። ከህወሓት መጥፋት ባሻገር፣ ከህወሓት መደምሰስ ባሻገር በዋናነት ህወሓት በሀገሪቱ ላይ ላለፉት ዘመናት ላለፉት 29 እስካሁን ባለው እስከ 30 ዓመታት ውስጥ እየተከተል ነው። ዛሬም የመንግስት ከፍተኛ ኃላፊዎች፣ የመንግስት አመራሮች እየተናገሩ የብልጽግና አመራሮች እየተናገሩ እንዳሉት ህገ መንግስቱን የማስጠበቅ ፌዴራሊዝሙን የማስጠበቅ ፉከራ ይታያል። እና ባለፈውም እንደሰራሁት ከዚህ ቴንክ ዩ ኩዊን ኤልዛቤት አረ ነው ለምን እንደሆነ አላቅም፣ ግን ቴንክ ዩ። አሁን ሼር ማድረግ ከቻልሽ በጣም ጥሩ ነው። ሼር አድርጊው ለሌሎችም እንዲደርስ፣ ሌሎቻችሁም ሼር አድርጉ በየግሩፖቻችሁ ባላችሁ በማንኛውም መንገድ ሼር አድርጉትና ሀሳባችን እንካፈል። ምክንያቱም በሀሳብ ልዕልና እናምናለን። ኢትዮጵያዊነት በተለያዩ ሀሳቦች፣ በተለያዩ ማንነቶች፣ በተለያዩ ስብዕናዎች የተሞላ ነው እና ያንን ይዘን መሄድ ያለብን ይመስለኛል። ስለዚህ ያንን ለማድረግ ደግሞ ሀሳባችን ለብዙዎች እንዲደርስ ሁላችንም በምንችለው መልክ ምንም ኮስት የማያደርገን ሼር በማድረግ ለሌሎች ልናደርስ ይገባል የሚል ሀሳብ አለኝ። ስለዚህ ሼር አድርጉት፣ እንወያያለን፣ እንነጋገራለን። አገራችንን እዚህ ካለችበት ከፍተኛ ችግር ከገባችበት ወጥመድ ውስጥ ለማውጣት ምንድን ነው ልናደርግ የሚገባን? ማለት ጊዜው በሰጠን ሁኔታው በፈቀደልን መንገድ ሀሳባችንን እናስተላልፋለን። ስለዚህ ኢትዮጵያ በቀደመ እውነቷ ትድናለች የሚለው ኢትዮጵያውያን ትላንትም ከትላንት ወዲያም ለሺህ ዘመናት ማንም ወደፈለገበት ቦታ ሳይከለከል ምንም አይነት ገደብ ሳይኖርበት በኢትዮጵያዊነት ሲንቀሳቀስ ሲሰራ ሲኖር የነበረበት ሁኔታ ቀርቶ ከ1983 ዓ.ም ጀምሮ ኢትዮጵያ እንደ አዲስ እንደተመሰረተች አዲሲቷ ኢትዮጵያ በሚል የተነሳ የተንሻፈፈ ትርክት አለ፣ በህወሓትና በኦነግ በኩል የተንጸባረቀ። ይህንን የተሳሳተና የተንሻፈፈ ትርክት ኢትዮጵያውያን በጋራ በመቆም በተለይ ደግሞ በእንደዚህ አይነት ጊዜዎች ኃይላችንን በማጠናከር በተለይ የአማራ ብሔርተኝነት ባለፉት 30 ዓመታት ከዛም በላይ ሲደርስበት የነበረው ከፍተኛ በደልና ግፍ ሁላችንም የምናውቀው ነው። ከዚህ ጋር ተያይዞ ብዙዎቻችን የምናነሳው የምናየው ነገር ግን አሁንም መንግስት ዳግም የክህደት በትሩን ለማንሳት እየሄደበት ያለውን መንገድ ስናይ በዚህ ጊዜ ላይ እኛ ልንጠይቅ የሚገባን ጥያቄዎች አሉ። እነዚህ ጥያቄዎች ደግሞ ሁላችንም በጋራ ሆነን ስንጮ፣ ሁላችንም ኃይል ኖሮን ድምፃችንን ስናሰማ መንግስት ችግሩን ያውቀዋል። ይህንን የሚያውቀውን ችግር ለመቀየር ከዚህ ችግር ለመውጣት ወዶ ሳይሆን ተገዶም ችግሮቹ እንዲቀርፍና ይህንን ህገ መንግስትና የብሔር ፌዴራሊዝምን ማስወገድ እንዲችል ጫና ልናደርግ ይገባል የሚል እምነት አለኝ። እስከ ዛሬ ድረስ እንዳያችሁት ጦርነት የተባለው ነገር ከተጀመረ ጀምሮ ቀደም ቀደም ያሉ ጥያቄዎችን እያነሳው በነዛ ላይ ውይይቶችን ሳደርግ ነበር። ብዙዎቹ በመቃወም በመሳደብ በተለያየ መንገድ ሪፍሌክት ሲያደርጉ ነበር። ምናልባት
ያ ብዙም ያስጨንቅ አይደለም። ጥሩ ስራ እየሰራን እንደሆነ፣ ጥሩ ነጥብ እያነሳን እንደሆነ እንድንገነዘብ ነው የሚያደርገን እና እንዴት በዚህ ጊዜ እንዲህ አይነት ጥያቄ ይነሳል የሚሉ ተለጣፊ ተደማሪ የሚላቸው ኤርሚያስ ለገሰ አሉና፣ በማንኛውም ጊዜ የትኛውም ጥያቄ መነሳት አለበት፣ በማንኛውም ጊዜ የትኛውም ሀሳብ መነሳት አለበት። ሀሳብን፣ ጥያቄን መፍራት የለብንም። ስለዚህ ከዚህ አንጻር ኢትዮጵያ ውስጥ ኢትዮጵያውያን እንደ ቄራ በግ ቀለም ተቀብተው አንተ እዚህ ነህ አንተ እዛ ነህ የተባሉ በሀገራቸው ጥግ ከጥግ እስከ ጥግ እንዳይንቀሳቀሱ፣ እንዳይስፋፉ፣ እንዳይሰሩ፣ እንዳይነግዱ፣ እንዳይጋቡ፣ እንዳይዋለዱ ጭራሽ እንደውም በጣም በሚገርም ሁኔታ በአንዳንዶቹ በአክራሪ የኦሮሞ ኃይሎች እና አክራሪ የህወሓት ኃይሎች አሁንም እየተለፈፈና እየተሰበከ ያለ በጣም ኋላ ቀር የሆኑ አስተሳሰቦች አሉ። እነዚህን አስተሳሰቦች ልንቃወምና ልናጋልጣቸው ይገባል። ኢትዮጵያዊነት ሁላችንንም ያስተሳሰረ ያያያዘ ጠንካራ የሆነ ሶሻል ካፒታል ያለው ማህበራዊ መሰረት ያለው ነው። ባለፈው 30 ዓመት በኢትዮጵያ ላይ እንደወረደው መዓት፣ እንደወረደው ግፍ፣ በተለይ በአማራው ብሔር ላይ እየደረሰ በነበረው ግፍ፣ በኦሮሞ ብሔር ላይ እየደረሰ የነበረውን ግፍ ስናይ ዛሬ ተራውን እየዋለው የሚለው ኃይል መልሶ እንደገና ሴንቲንግ እያደረገ ያለበት ሁኔታ ስናይ በጣም የሚያሳዝን ነው። ሼር አድርጉት ወገኖቼ፣ ስለ ኢትዮጵያዊነት እና ኢትዮጵያን ሊያድን ስለሚችል ስለ የትኛውም ሀሳብ በየትኛውም ጊዜ መነሳት አለበት፣ በየትኛውም ጊዜ መነጋገር አለብን። ሀሳብን ልንፈራ አይገባም። ሀሳብ መቼም ሊፈራ አይገባም። ሀሳብ ያለው ሰው ሀሳብ አይፈራም። እኔ እዚህ ከእናንተ ፊት ወጥቼ ስናገር እንደ አንድ ዜጋ ለሀገሬ ጉዳይ ይመለከተኛል እንደሚል እንደ አንድ ዜጋ ሀሳቤን ለመግለጽ ከእናንተ ጋር ሀሳብ ለመካፈል እንጂ እዚህ ካላችሁት ከሁላችሁ የተሻለ እውቀት አለኝ የሚል ሀሳብ ይዤ አይደለም። ስለዚህ የምንነጋገረው ስለ ሀገራችን ነው። ሀገራችን ደግሞ ለሁላችንም እኩል ነች። ማንም የተለየ ዜጋ፣ አንደኛ ዜጋ፣ ሁለተኛ ዜጋ ሆኖ ለአንዱ የተለየ ጥቅም ለሌላው ደግሞ የእንጀራ ልጅ ሆኖ የሚኖርበት ሀገር እንድትሆን እየተሰራ ያለውን ስራ ማፍረስ አለብን። ስለዚህ ምን እያልኳችሁ ነው? እኔ እዚህ ጋር ስቀርብ የተለየ መረዳት፣ የተለየ እውቀት፣ የተለየ ነገር አውቃለሁ ብዬ ሳይሆን እንደ አንድ ዜጋ፣ እንደ አንድ ኢትዮጵያዊ ዜጋ የሚመለከተኝን የትኛውንም ለሀገሬ ይጠቅማል የምለውን ሀሳብ ከእናንተ ጋር ለመመካከር ነው። ስለዚህ እናንተም ያላችሁን ሀሳብ ታዋጣላችሁ፣ እንነጋገራለን፣ እንመካከራለን። ሀገራችን ላይ የሚመጣውን ነገር በጋራ መመለስ በምንችልበት ሲቹዌሽን ላይ ውይይት እያደረግን እንሄዳለን። ዛሬ የምንነጋገረው በርዕሱ ላይ እንዳያችሁት ኦኬ፣ ህወሓት ተደመሰሰ። ነገ ደግሞ ምናልባት የኢትዮጵያዊ ኃይሉ ጠንካራ ጉልበት ኖሮት በርትቶ ጎብዞ አማራውን በየደረሰበት ይገደል ብሎ ያወጀበትን የብልጽግና የኦሮሞ ብልጽግና የሚባለው በሽመልስ አብዲሳ የሚመራው ፓርቲ በቤንሻንጉል ጉምዝ እና በተለያዩ የኦሮሚያ ክልሎች ላይ ኢትዮጵያውያን አማሮች እየተገደሉ እየተፈናቀሉ ነው ያሉት። በሚገርም ሁኔታ በተለይ በዚህ ሰዓት በሚገርም ሁኔታ ከፍተኛ የሆነ መፈናቀል፣ ስደት፣ ግድያ እየተፈጸመ ነው ያለው። ይህንን አታንሱት፣ አገር ይፈርሳል። በዚህ ጊዜ ይሄ መነሳት የለበት። አገር ማለት ምን ማለት ነው? አንድ በላይ በቀለ ወያ አንድ የጻፋት አጭር ሁለት መስመር ሶስት መስመር የምትሆን ግጥም ነበረች። ምንድን ነው የሚለው? ሰው ማለት አገር ነው ያሉህን ተቀበል፣ አንድ ሰው ሲገደል አገሬ ሞተች በል ይላል። እና እውነት ነው። ሰው ማለት አገር ማለት ሰው ማለት ነው። አገር ማለት እኔ ነኝ፣ አገር ማለት አንተ ነህ፣ አገር ማለት አንቺ ነሽ፣ እኛ ነን አገር ማለት። አንድ ሰው ከኛ ውስጥ ሲጎድል አገራችን እየሞተች እንደሆነ ማወቅ አለብን። በብሔር በቋንቋ በምናምን ያለውን ክፍፍል ተውት። ይሄ ትላንትና ህወሓትና ኦነግ ያመጡት ናቸው። ስለዚህ ዛሬ ላይ ቆመን የምናነሳው ጥያቄ ህወሓት ወደ መቃብር እየወረደ ያለበት ነው። ኦኬ ዛስ ጉድ። በተቻለ መጠን ራሱ በመረጠው ሜዳ ጦርነቱን ራሱ ሜዳ ላይ አድርጎ ገብቶበታል። ጦርነቱን ከመሰረቱ በዚህ ደረጃ እነዚህ የጥፋት ኃይሎች በዚህ ደረጃ ንጹሐንን በሚያጠፋ ንጹሐንን በሚገድል ንጹሐንን በሚያፈናቅል መልኩ ሳይሆን ከዚህ በተለየ መንገድ መጥፋት ነበረባቸው የሚል እምነት አለኝ። ነገር ግን ራሱ ብልጽግናም ህወሓትም ተገባብዘው የገቡበት ጦርነት አለ። ህወሓት በማንኛውም መንገድ መጥፋት ነበረበት። በዚህ መንገድ ባይሆን ብዙዎች ባይፈናቀሉ፣ ብዙዎች ባይሞቱ፣ ብዙ ምንድነው መሰረታዊ ኢንፍራስትራክቸሮች ባይወድሙ በጣም ጥሩ ነበር። ነገር ግን ራሳቸው በመረጡት መንገድ አሁን እየተለበለቡ ነው፣ ወደ መጥፊያቸው ደርሰዋል። ኦኬ ህወሓት ይጥፋ፣ የኢትዮጵያ የ30 ዓመት
የ40 አመት ነቀርሳ እየጠፋ ነው። ያጠፉ ነገር ነው። ግን ውሃት ሲጠፋ ውሃት ከጠፋ በኋላ ኢትዮጵያውያን በምን አይነት መንገድ ነው በጋራ መቀጠል ያለብን? አሁንም ኢትዮጵያውያን ዜጎች አማራው ከአማራ ክልል ውጭ መኖር የማይችልበት፣ ትግሬው ከትግራይ ክልል ውጭ መኖር የማይችልበት፣ ኦሮሞ ከኦሮሚያ ውጭ አገሩ እንዳልሆነ በተሰመረበት፣ በተለይ ደግሞ አዲስ አበባ ውስጥ ህገ መንግስቱ የማያውቃቸው በሚሊዮን የሚቆጠሩ ዜጎች ባሉበት፣ ብሔር ብሔረሰቦችና ህዝቦችን ነው የማውቀው ያለ ህገ መንግስት የአዲስ አበባን ህዝብ አያውቀውም። የአዲስ አበባ ህዝብ ብሔር አይደለም፣ የአዲስ አበባ ህዝብ ብሔረሰብ አይደለም፣ የአዲስ አበባ ህዝቦችም አይደለም። ከህገ መንግስቱ ውጭ ያለ ህዝብ ነው። ነገር ግን ይህንን አግልሎ የተቀመጠ እንደዚሁም ደግሞ እርስ በርሳችን ለመጋደል ለመባላት በየጊዜው የምናየው ዛሬ እየተፈጠረ ያለው ችግር ሁሉ ስር መሰረቱ ህገ መንግስቱ ነው። ይህን ህገ መንግስት መቀየር ካልተቻለ ወዴት ነው መሄድ የምንችለው? ህወሓትን ማጥፋት በእርግጥ ህገ መንግስቱን ማጥፋት ነው ወይ? ህወሓት ስለጠፋ አገሪቱ ወደ ተሻለ ሰላም ትገባለች? ብዙዎች አንዳንድ የዋሆች የሚናገሩት ነገር አለ። ምናልባት ሁሉም ሰው በደረሰበት መረዳት ነው የሚመላለሰው እና ለምን እንደዛ ያስባሉ አልልም። በአቅማቸው ልክ ነው የሚያስቡ። ግን ኦነግና ህወሓትን አስቀምጠ ዛሬም ጠቅላይ ሚኒስትሩ በቀደም ደስ ሲነግሩን ምንድን ነው ያሉት? የህወሓትን ከፍተኛ ባለስልጣናት በድሮን እየተከታተልናቸው ነው፣ በሲቹዌሽን ሩም ውስጥ ሆነን ምንድን ነው ሀገረ ሰላም ላይ ሲሻኮቱ ሲሯሯጡ አይተናል። ነገር ግን ልጆቻቸውና ሚስቶቻቸውን ይዘው ስለነበር ልጆቻቸው የእኛ ልጆች ስለሆኑ እነሱ ላይ ጉዳት ማድረስ ስላልፈለግን አልፈናቸዋል፣ ምንም ጥቃት አልፈጸምንም የሚል ንግግር ተናግረዋል። በእርግጥ ይህ ድሮን የሚባለው የህወሓትን ባለስልጣናት ምሽግ አልፎ ማየትና መሰለል የቻለው ድሮን ምን ነው ቤኒሻንጉል ጉምዝ፣ ምን ነው ኦሮሚያ ላይ ያለውን የኦነግ ኃይል ማየት አቃተው? ምን ነው ያንን እዚህ ትግራይ ውስጥ እንደዛ የመሰሉ ትልልቅ ተራራዎችን ውስጥ ያሉትን ነገሮች መከታተልና ማየት ከቻለ ወለጋ ላይ ምን ነው ያንን ማድረግ አልቻለም የሚል ጥያቄ ማንሳት ፈልጋለሁ። ስለዚህ ጉዟችን ውሃ ቅዳዋ መልስ መሆን የለበትም። አንዳንድ ጊዜ በጣም መጥፎ የሆኑ ሲቹዌሽኖች ልክ አሁን እንዳለንበት ሲቹዌሽን ማለት ነው፣ ጦርነት ወገን በወገኑ ላይ እርስ በርሱ በጣም ጥቂት ላለፉት 30 ዓመታት በሀብት ላይ ሀብት፣ በገንዘብ ላይ ገንዘብ፣ በስልጣን ላይ ስልጣን የነበራቸው እና ይህንን ሁሉ ነገር አገሪቱን ሲጣርገው ሲቆጣጠሩ የነበሩ ኃይሎች ወደ ጥፋት እየሄዱ እነሱን ወደ ማጥፋት ሂደት ላይ ሲኬድ እነሱ ከጠፉ በኋላስ ሌላ ህወሓትን የሚመስል ሌላ ጁንታ ላለመፈጠሩ ምን ዋስትና አለን? ዛሬ በኦሮሚያ የምናየው፣ ዛሬ በኦሮሚያ ብልጽግና ውስጥ የምናየው፣ ዛሬ በነ ሽመልስ አብዲሳ፣ በነ አዲሱ አረጋ ቂንጤሳ፣ በነ ታዬ ደንዳ የሚቀነቀነው አስተሳሰብ ኢትዮጵያን ወደፊት የሚያራምድ ነው ወይ? ከህወሓት ምንድን ነው የተለየው? በቋንቋ ካልሆነ በስተቀር ትግርኛና ኦሮምኛ ካልሆነ በስተቀር ምንድን ነው ልዩነቱ የሚለውን ጥያቄ እንድናነሳ ፈልጋለሁ። ስለዚህ ይሄ ጦርነት አላስፈላጊ የሆነ ጦርነት፣ ከፍተኛ የሆነ ዋጋ እያስከፈለ ያለ፣ ከፍተኛ የሆነ መፈናቀል እያስከተለ ያለ፣ ብዙ መሰረተ ልማቶችን እያወደመ ያለ፣ በጣም አሰቃቂ በሆነ ሁኔታ ዜጎቻችንን እየጨፈጨፈ ያለ፣ በብዛት በጅምላ እየገደሉ እየቀበሩ ያሉበት ሁኔታ ነው እና ይሄ እንደ ህወሓት ያለው ባለፈው 20 ዓመት 30 ዓመት በዚህ መንገድ ሄዶ ዛሬ እዚህ ጋር ለመጥፋት የደረሰው ኃይል ነገ ዘ ሴም የህወሓት 2.0 ሆኖ ያለው ብልጽግና ይህንን አለመፍጠሩ ምን ዋስትና አለን? በጣም የሚያሳዝነው ነገር በዚህ ሁለት ሳምንት ሶስት ሳምንት እየተረዳሁት ያለሁት ነገር የህወሓትን ውድቀት፣ የህወሓትን ጥጋብ፣ የህወሓትን ትምክተኝነት፣ የህወሓትን ማናለብኝነት ሲያዩ የነበሩ ውስጡ ሆኖ ሲያድጉ የነበሩ የኦህዴድ ብልጽግና ካድሬዎችና ዛሬ የመንግስት ስልጣን የያዙ ሰዎች ዘሴምቲንግ ህወሓቶች ሲሰሩ የነበረውን ነገር እየሰሩ ነው ያለው። አዲስ አበባ ላይ ህወሓቶች ከፍተኛ የሆነ ሀብቱን፣ ኢኮኖሚውን፣ ምኑን ሁሉ ሲቆጣጠሩ ነበር። ዛሬ ደግሞ የኦህዴዱ ኃይል ይህንን እያደረገ ነው ያለው። ዛሬ አዲስ አበባ ላይ በመቶ የሚቆጠሩ ቤቶች፣ ህንፃዎች፣ ንብረቶች ባለቤት አልባ ሆኖ እያገኘን ነው ያለው መንግስት ነገ
ነገ በአዲስ አበባ ላይ በኦዴድ ጁንታ እየተቀራመተ ያለ ህንፃውን መሬቱን ቦታውን ኮንዶሚኒየሙን ይህንን ሁሉስ እየያዘ ያለው ኃይል ነገ በዚህ ተጠያቂነት በእንደዚህ አይነት ተጠያቂነት ልክ ውስጥ እንደማይገባ ምን ዋስትና አላቸው? ይህንን ጥያቄ ሁላችንም ማንሳት ፈልጋለን። ሄለን ሰላም ብያለሁ፣ ሼር አድርጊ። ኤልሳቤት ሌሎቻችሁም ሼር አድርጉ። ሌሎችም ወዳጆቻችን ገብተው ሀሳባችንን ይካፈሉ። ሀሳብ ያላችሁ ደግሞ እድል እሰጣችኋለሁ፣ ሀሳባችሁን ታካፍላላችሁ። ሼር አድርጉት በግሩፖቻችሁ ባላችሁ መንገድ ሁሉ። እና አሁን እንድናየው የምፈልገው ለምንድን ነው ቪሽየስ ሰርክል ውስጥ የገባ ነው? ለምንድን ነው ሽክርክሪት ውስጥ የገባ ነው? ለምንድን ነው ትላንት ከነበርንበት ተምረን ወደ ተሻለ ነገር መሄድ ያልቻል ነው? ምንድን ነው ችግሩ የሚለውን ቆም ብለን ማየት አለብን። እንደዚህ አይነት ሲትዌሽኖች፣ እንደዚህ አይነት ጊዜዎች ያለንበትን ችግር ቆም ብለን አይተን ከችግራችን ለመውጣት ካልተጠቀምንበት ወደ ባሰ ችግር ውስጥ ነው የምንገባው። ከህወሓት በባሰ አገሪቱ የኔ ነች፣ ባለፉት 100 ዓመታት 150 ዓመታት ተበድያለሁ፣ ቂጤ ተቆርጧል፣ ጡቴ ተቆርጧል፣ ይቅርታ ለዚህ አነጋገር ምናምን የተለያየ እያሉ አገሪቱ ላይ ያልሆነ የተሳሳተ ትርክት እየዘሩ አዲስ አበባ ላይ የልዩ ጥቅም ተጠቃሚ እየሆኑ ኮንዶሚኒየሙን እየወረሱ ህንፃውን እየወረሱ መሬቱን መንገድ ሳይቀር እያጠሩ እየወሰዱ ያሉ የኦዲፒ ብልጽግና ፓርቲ አመራሮች ዘመዶቻቸውን ከየገጠሩ እያመጡ ኮንዶሚኒየም፣ ገንዘብ፣ የንግድ ቤቶች፣ ህንፃዎችን እየሰጡ ባለበት ሁኔታ አገራችን ከዚህ በኋላ ምን አይነት ተስፋ ነው የሚኖራት? ትላንት ህወሓት ሲያደርገው ልክ አልነበረም የተባለ ድርጊት፣ ትላንትና ህወሓት ሲያደርገው ሲወገዝ የነበረ ድርጊት፣ ዛሬ ህወሓትን ለማጥፋት ዛሬ ህወሓትን ለመደምሰስ በዚህ ደረጃ ዋጋ እየተከፈለ ከተሄደ እንደገና ዘ ሴም ቲንግ ህወሓት ሲሰራ የነበረውን የሚሰራ ኃይል ኢትዮጵያን ያደናል ብሎ ተስፋ ማድረግ ይቻላል ወይ? አይታየኝም። እኔ ጠቅላይ ሚኒስትሩ አሁንም በሚገርም ሁኔታ በቀደም ፓርላማ ላይ ቀርበው የተናገሩት ንግግር የራሳቸውን ኢሜጅ እንደገና የገነቡበት ነው። የተጠየቁትን የፓርላማ ጥያቄዎች አንዳቸውንም አልመለሱም። ስለ ህገ መንግስት ለውጥ ተጠይቀዋል፣ ብዙ ነገር ተጠይቀዋል። ነገር ግን ያደረጉት ምንድን ነው? ዘ ፈርስት ታይም በተመረጡ ጊዜ ምክር ቤት ገብተው ያደረጉት ንግግር አብዛኞቻችሁ ታውቃላችሁ። አብዛኞቻችንም በዛ ንግግራቸው አገራችን አለፈላት፣ አገራችን ወደ ተሻለ መንገድ ልትሄድ ነው፣ ችግሩን የሚረዳ አጠቃላይ ነገሩን የሚረዳ መሪ አገኘች ብለን ድጋፋችንን ከጥግ እስከ ጥግ አሳይተን ነበረ። ነገር ግን በጣም በአጭር ጊዜ ውስጥ ክህደት ተፈጽሞ ኦሮሚያ ፈርስት በሚል የኦሮሚያን ልዩ ጥቅም ብቻ የማስከበር በመላው ኢትዮጵያ ላይ ሌሎቹ ዜጎች የሚሳደዱበት፣ የሚፈናቀሉበት፣ የሚገደሉበት አንዴ እንኳን ዜጎች ሲገደሉ ጄኖሳይድ ሲፈጸምባቸው ጠቅላይ ሚኒስትሩ ወጥተው ሊያወግዙ ያልቻሉ ጠቅላይ ሚኒስትር ወለጋ ጉሊሶ ላይ ያ ሁሉ አማራ በኦነግ ኃይል እንደዛ ተጨፍጭፎ ሲገደል ጠቅላይ ሚኒስትሩ ምክር ቤታቸው ሁሉም ሲጮ ዘ ኔክስት ደይ ቀጥታ ወጥተው ምንድን ያደረጉት እሳቱን ይዘውት ወደ ሰሜን እንደሄዱና ጉዳዩ ዳይቨርት እንደተደረገ ዛሬ ዋናው ጉዳይ የህወሓት መጥፋት እንጂ የአማራ ጄኖሳይድ አይደለም፣ ኢትዮጵያ ውስጥ እየደረሰ ያለው የሰብአዊ መብት ጥሰት አይደለም ወደሚል ነው የሄደው። ስለዚህ ጠቅላይ ሚኒስትሩ በፓርላማው ውይይት ያደረጉት ምንድን ነው ከተባለ የራሳቸውን ኢሜጅ የተሰባበረባቸውን የራቃቸውን አብዛኛውን ሰው እንደገና የመመለስ ስራ የማደንዘዝ ስራ ነው የሰሩት። ለእኔ ማደንዘዣቸውን በሚገባ መልኩ ሲረጩ እንደነበረ ጠቅላይ ሚኒስትሩ ያየውበት ነው እንጂ ምንም አይነት ስለ ነገ ተስፋ የሚሰጥ ከዚህ ጦርነት መልስ ምን አይነት ኢትዮጵያን ለመፍጠር እንደሚፈለግ ሮድማፓቸውን ያላሳዩበት፣ ተነሳሽነታቸው፣ ፍቃዳቸው፣ ሀሳባቸው ምን እንደሆነ ያልገለጹበት፣ ባለፈው 3 ዓመት 2 ዓመት ከምናምን የነበረውን ችግር ሁሉ ወስደው ስደት ላይ ያለ እየተቀጠቀጠ እየተባረረ ያለውን ህወሓት የሚባል አንድ ኃይል ላይ ብቻ ችግሩን የመለጠፍ ጉዳይ ነው ያደረጉትና ከዛ አንጻር ህወሓት ችግር አልፈጠረም፣ ህወሓት ምንም አላደረገም እያልኩ አይደለም። ህወሓት ከፍተኛ ችግር ፈጥሯል። ግን ህወሓት ላይ የምታነሳው ጥያቄ ዘ ሴም ቲንግ ዛሬ የኦህዴድ ብልጽግና እየፈጸመው ነው። የኦህዴድ ብልጽግና ህወሓት ሲያደርገው የነበረውን በሚያስንቅ መልኩ እየፈጸመ ባለበት ሁኔታ በኦሮሚያ ተብሎ በተከለለው እሳቸው የራሴ ኮንስቲቱዌንሲ አለበት የሚሉበት ክልል ላይ
ክልል ያሉት ቦታ ላይ አማራው በጅምላ እየተጨፈጨፈ እየተገደለ አንድ የመፍትሄ ቃል አላነሱም። ጠቅላይ ሚኒስትሩ ብዙ ሰው እንደሚለው እኔም ተናግሬያለሁ፣ ደጋግመው ሾርት ሚሞሪ ናችሁ፣ የኢትዮጵያ ሕዝብ ሾርት ሚሞሪ ነው በሚል ሕዝብን በሚንቅ መልኩ ሀሳባቸውን ገልጸዋል፣ ተናግረዋል። ይሄኛው ነገር መናገራቸው ብቻ ሳይሆን ሾርት ሚሞሪ ናችሁ ያሉበትን ሀሳብ ደጋግሞ በተግባር ሲገልጹት ነበር። አንደኛ ከዚህ በፊት ኦሮሚያ ላይ በደረሰ ጃዋር ተከበብኩ ብሎ ብዙ አማሮች፣ ወላይታዎች፣ ጉራጌዎች ነን ኦሮሞ የሆኑት በዛ ክልል የሚኖሩት ተገደሉ፣ ተጨፈጨፉ፣ ከዛም በኋላ አጫሉ ከሞተ በኋላም ያ ሁሉ ነገር ነው። ጠቅላይ ሚኒስትሩ ለመጀመሪያ ጊዜ ያኔ ወጥተው ሪፖርት ሲያቀርቡ የሞቱትን ሰዎች አስከሬናቸውን በብሔር ቆጥረው ነው የነገሩ። በብሔር ቆጥረው አስከሬናቸውን ነግረውናል፣ ይህን ያህል ኦሮሞ፣ ይህን ያህል አማራ፣ ይህን ያህል እንደዚህ ነው ብለው። ከዛም በኋላ አሁን ባለፈው በአጫሉ ግድያ ላይ ምክር ቤት ቀርበው የተናገሩ ምንድን ነው፣ ሁለት ሶስት እጥፍ የሞተው ኦሮሞ ነው የሚል ንግግር። ኦሮሞስ ቢሆን ለምን ይሞታል ነው የኛ ጥያቄ እኮ። ኦሮሞስ ለምን ይሞታል? ኦሮሞ መሞት የለበትም፣ ኢትዮጵያዊ ነው። በሀገሩ የሚገባውን ጥቅም አግኝቶ ሀገሪቱ ፌር ሆና ለሁሉም ልትደርስ በሚገባ መንገድ መጠቀም፣ መኖር፣ ደህንነቱ ተጠብቆ መኖር አለበት እንጂ ኦሮሞም ቢሆን መገደል የለበትም። ስለዚህ አብዛኛው የሞተው ኦሮሞ ነው፣ ለምንድን ነው ዝም ብላችሁ የምታለቃቅሱት? ሲሉ ከኢትዮጵያዊነት የጎደሉ የወረዱ መሆናቸውን እያሳዩን ነው። ራሳቸው አስከሬን ቆጥረው የነገሩን ጠቅላይ ሚኒስትር ዛሬ ምክር ቤት ላይ መጡና ደግሞ በጣም አስቂኝ በሆነ መንገድ አስከሬን ብሔር የለውም አሉ። አስከሬን ብሔር እንደሌለው እሳቸው ሳይነግሩን በፊት እኛ አስከሬን ብሔር እንደሌለው እናውቃ። አስከሬን አይደለም ብሔር፣ ስም እንኳን አይኖረውም እኮ። ዘ ሞመንት ያ ሰው ከሞተ በኋላ እኮ በስሙ አይጠራም። በቃ አስከሬኑ የደረሰ ወጣ ወይ ተቀበረ ወይ ነው እንጂ የሚባለው እንኳን በብሔሩ በስሙ አይጠራም። ስለዚህ ከጠቅላይ ሚኒስትሩ ንግግር ምን ተስፋ አለ? ምን አይነት ተስፋ አለ? ከህወሓት መሸነፍ በኋላ ከህወሓት መደምሰስ በኋላ ኢትዮጵያውያን ከነበርንበት ለ30 ለ40 ዓመት ከገባንበት አዘቅት ውስጥ የሚያወጣል ችግራችን ምንድን ነው ብለን የምናይበት መድረክ ይዘጋጃል ወይ? ጠቅላይ ሚኒስትሩ በመጀመሪያ ጊዜ መጥተው በጣም እንዳስፈነደቁን፣ እንዳስደሰቱን፣ በንግግራቸው እንዳሳመኑን፣ ነገር ግን በተግባር እንዳላየ ነው የኢትዮጵያን ችግር በደንብ ያውቁታል። ግን ደጋግሜ እንደምለው ጠቅላይ ሚኒስትሩ ራሳቸው እኛንን ችግር ያለብን እንጂ ብሔርተኛ ናቸው። ለኦሮሞ ካልሆንኩ ለኢትዮጵያ አልሆንም ብለዋል። ስለዚህ ምን እያሉ ነው? አያም ኦሮሞ ፈርስት ብለዋል። በብሔርተኝነት የታሰረ በህወሓት ስር ያደገ ስለ ብሔርተኝነት ሲያስብ ነገ ስልጣን ሲያገኝ የኦሮሞን የበላይነት ለማንጸባረቅ ሲተጋ የነበረን ጠቅላይ ሚኒስትር ኢትዮጵያዊ እንዲሆን ነው እየፈለግን ያለ ነው። በራሱ አይሆንም፣ አስገድደን ግን ልናመጣው እንችላለን። መንግስቱን አስገድደን ኢትዮጵያዊ ኃይሉ አስገድዶ ወደ ናሽናል ዳያሎግ ውስጥ መግባት መቻል አለብን። የችግራችን መሰረቶች ተለይተው መታወቅ አለባቸው። ምንም የተለየ ሳይንሳዊ ጥናት በማይፈልግ መልኩ የችግራችን መሰረት ህገ መንግስቱ ነው። በቃ ህገ መንግስቱ የችግራችን ሁሉ መሰረት ነው። ስለዚህ ከህገ መንግስቱ ተነስተን ህገ መንግስቱ እንዲቀየር፣ ህገ መንግስቱ ምናልባት ምዕራፍ ቻፕተሮቹ የመጀመሪያና ሁለተኛ ስለ ሰብአዊ መብትና ስለ ዲሞክራሲያዊ መብቶች የሚያወሩት ከዓለም አቀፍ በጣም ዩናይትድ ኔሽን ምንድን ነው ዩኒቨርሳል ዲክላሬሽን ኦፍ ሂውማን ራይት ከዛ የተቀዱ ናቸው። እነሱ ሊቀየሩ አይገባም። ነገር ግን ከዛ በኋላ ያለው አብዛኛው አንድ ላይ እንዳንኖር የመገንጠል መብት የሚሰጥ ለአንዱ ብሔር በአንድ ቦታ ላይ የተለየ መብት የሚሰጥ እንደዚህ አይነት ነገር ባለበት ሁኔታ እንዴት አድርገን ነው ህወሓት ተሸነፈ ብለን ጭፈራ ውስጥ የምንገባው? የሆነ ልክ የውጭ ኃይል የመጣ አስመስለን በቃ የሆነ ላይቭ እየወጣን የምንጨፍረው ምናምን በጣም ያሳዝን። እኔ ሁለተኛ መከዳት ስለማልፈልግ ነው። ምክንያቱም አንድ ጊዜ በተከዳውበት መከዳት ምን ያህል እንትን እንደደረሰብኝ አውቃለሁ። ጠቅላይ ሚኒስትሩን አምኜ ተከትዬ የተወሰነ ጊዜ ሄጄ ነበር። ነገር ግን የሰሩት ስራ ያደረጉት ክደት ግን ከፍተኛ ነው። የኢትዮጵያ ፖለቲካ በክደት የተሞላ ነው። አሳዳጊያቸው ራሱ ህወሓት ከዚህ በፊት በተደጋጋሚ የክደት ፖለቲካን ሲሰራ የምናውቀው ነው። ስለዚህ የዶክተር አብይ አስተዳደር ሌላ ነገር ሊሰራ አይችልም። ከዚህ ጋር ተያይዞ በጣም ወሳኝ የሆነ ምናልባት
የኢትዮጵያዊ ኃይሉን የኢትዮጵያ አንድነት ጥያቄን የኢትዮጵያ የህገ መንግስቱንና የብሔር ፌዴራሊዝሙን ሊንድ የሚችለው ትልቁ ነገር መታየት ያለበት በአማራ ክልል ላይ ሲደርስ እነሱ ክልል የሚለውን ያዙልኝ አይ ዶንት ላይክ ኢት ግን ስላሉት ማለት ነው። ክልል ብለው ባሉት የዛሬ 30 ዓመት ገና ወደ አዲስ አበባ መጥተው ሳይቆጣጠሩ ከ82 83 ላይ እነ ወልቃይትን እነ ራያን ወደ ራሳቸው የወሰዱበት ሁኔታ አለ። ይሄኛው የወልቃይት ጉዳይ የሚለውን ያቻሜለ ታምሩን መጽሐፍ ሄዶ በማንበብ ጉዳዮቹን በደንብ ዲቴል ማየት ይቻላል። ታሪካዊ፣ ፖለቲካዊ አጠቃላይ ሁኔታውን ከዛ መረዳት። ይህንን ያደረገው ኃይል ዛሬ ህገ መንግስቱ 87 ላይ ነው የረቀቀው 86 87 ወልቃይትና ራያ የተወሰዱት 83 እና 82 ላይ ነው። ገና ወደ አዲስ አበባ ሳይመጣ ነው ስራውን የጀመረው። ገና በራ ላይ ያለ ነው ዲሞግራፊ ለውጡን የጀመረው የህወሓት መንግስት። ዛሬ ዋጋ ከፍሎ ርስቱን ማስለቀቅ ብቻ ሳይሆን መከላከያውን የታደገውን ኃይል እውቅና ሳትሰጥ አትሊስት እውቅና እንኳን ሳይሰጥ አሁንም የድል የመቀራመት ጭራሽ ጠቅላይ ሚኒስትሩ በጣም በሚገርም ሁኔታ ለራሳቸው ጄኔራሎች እና ባለስልጣናት ስም አውጥተው ድል ቁርሱ፣ ግስላው፣ ነበልባሉ ምናምኑ በሚል በጣም ማለት ደስ ይለኛል። ቢሆን ግን ሪሊ በዛ ደረጃ እንደዚህ የሚጠቀሱ ናቸው ወይ? እነሱን በዚህ ደረጃ የጠቀሰው ጠቅላይ ሚኒስትር ምን ነው የአማራውን ልዩ ኃይል የአማራውን ሚሊሻ የአማራውን ፋኖ መከላከያውን ከተከበበበት ሄዶ ያዳነውን ምን ነው በጥቂት ቃል አንስተው ለማሞገስ አልሞከሩም? ስለዚህ አሁንም ያልተፈወሰ አእምሮ ውስጥ ናቸው ያሉት። አሁንም ሀሳባቸው ሌላ ነው። እኔ አንድ ነገር እዚህ ጋር ብዙ ሰው ያላስተዋለው ማንሳት የምፈልገው በተደጋጋሚ ስናገረው የነበረው ነገር የጠቅላይ ሚኒስትር ዶክተር አብይ መንግስት በአማራና በትግራይ መካከል ጦርነት እንዲከፈት ይፈልግ ነበረ። በፈለገ ጊዜ ሊያነሳው ሊጠቀምበት የሚፈልጋትን ካርድ አጋጣሚ ከሃዲው የህወሓት ቡድን ራሱን በማጥቃት ጦርነቱን ጀመረበት። ጠቅላይ ሚኒስትር አብይ መንግስት የነሽመልስ መንግስት ይፈልግ የነበረው በትግራይና በአማራ መካከል ጦርነት ከፍቶ እነሱን አገዳድሎ ኃይላቸውን አዳክሞ የኦሮሞማን መንግስት ጉልበተኛ ሆኖ እንዲወጣና በኢትዮጵያ ላይ ያለምንም ተገዳዳሪ ኃይል ብቻውን የፈለገውን ማድረግ እንዲችል ለማድረግ ያስቀመጧት ያች ታይም ቦምብ ራሳቸው ላይ ፈነዳች። ህወሓት ሚስካልኩሌትድ በሆነ መንገድ እንዴት አስቦት እንዴት አቅዶት እንደሆነ አላውቅም፣ ግን በሚሊየን የሚቆጠሩ በሺዎች የሚቆጠሩ ሰዎች ግፍና ደም እንባ ህወሓትን በዚህ መልኩ እንዲጠፋ ስለተፈለገ ህወሓት ሰሜን እዝ ላይ እጁን ሰነዘረ፣ ክህደቱን ፈጸመ። ስለዚህ እዛው ሜዳው ላይ ጦርነቱ ተከፈተለት። የእነሱ ሀሳብ ሌላ ነበር። ነገር ግን የግፈኛ የበደለኛ የዛ ሁሉ ህዝብ ለቅሶና እንባ ጊዜውን ቆጥሮ ግን ህወሓትን በሜዳው ላይ እንዲቀበር አደረገው። ይህ ሲሆን ዶክተር አብይና አስተዳደራቸው ይህንን ጦርነት ይህንን ካርድ ያስቀመጡት ለራሳቸው በፈለጉ ጊዜ ሊያነሱት የነበረ ነው። ለዛ ነው በተደጋጋሚ ጊዜ በሁለቱ ክልሎች መካከል ብዙ ነገር ሲፈጠር መረጃዎች ሲወጡ እንዲህ እየተደረገ ነው ሲባል ምንም አይነት አስተያየት ምንም አይነት ነገር ችግሮቹን ለመፍታት ዶክተር አብይ ሽማግሌ ሲልክ የነበረው ህወሓትን ከብልጽግና ጋር ለማስታረቅ ለማስማማት እንጂ የአማራውና የትግራይን ክልል ህዝብ ለህዝብ መሪ ለመሪ እንዲቀራረቡ የሚያደርግ አልነበረ። ስለዚህ አመለጠው። እነሱ ሊጠቀሙበት የነበረው እነ ሽመልስ ያስቀመጡት ይህ ታይም ቦምብ ለራሳቸው ጊዜ ጠብቀው በአማራና በትግራይ መካከል ጦርነት ሊከፍቱ ነበር። ህወሓት ግን ራሱ ምላጩን ስቦ ካርዱን ስቦ የሰሜን እዝ ላይ በፈጠረው ግፍ ጦርነቱን ከመንግስት ጋር አድርጎታል። የአማራው ፋኖ የአማራው ሚሊሻና የአማራው ልዩ ኃይል ጦርነቱ የተፈጠረው ከመንግስት ጋር ነው ብሎ እጁን አጣምሮ አልተቀመጠም። ቀጥታ ሲጠራ ባለው በሌለው ነገር ሄዶ መከላከያውን ከተከበበበት አድኖ የራሱን ርስት በጉልበት የተወሰደበትን በህግ ያልተወሰደውን ቅድም እንዳልኩት 83 ላይ የተወሰደ ህገ መንግስት የወጣው 87 ላይ። ስለዚህ በምንም ታምር 87 የወጣው ህገ መንግስት ነው ራያና ወልቃይትን የሰጣቸው። ስለዚህ በህግና
በህገ መንግስት አካሄድ ብቻ ነው የሚመለሰው የሚል የማይሆን ነው። ኮሎኔል ደመቀ ተናገሩት የተባለው አንድ ንግግር አይቻለሁ። ከዚህ በኋላ ቦታችንን ለቀን አይደለም ይዘን ነው የምንደራደረው ብለዋል። በቃ ይዘን ነው ልትደራደር የሚቀርበው የሚገባው። ይዘ ቦታህን በጉልበት የተወሰደብን በጉልበት አስመልሳል፣ ቦታህን ይዛል። አንድ ነገር እስኪ ላሳያችሁ። ለምንድን ነው ማይካድራ ላይ እነዚህ ሳምሪ የሚባሉት ሳምሪ ከሚባል ቦታ መጥተው የቀን ስራ ይሰሩ የነበሩት ምንም የማያውቁ ያልታጠቁ የቀን ሰራተኞችን አብረዋቸው ሲሰሩ አብረዋቸው ሲኖሩ የነበሩትን አማራ የሆኑትን ለይተው አሰቃቂ በሆነ ሁኔታ በስለትና በገመድ ገለው ለምንድን ነው ይሸሹት? የራሳቸው ቦታ ከሆነ ሰው ቦታውን ጥሎ አይሸሽም አይደለ? ሰው የራሴ የሚለው ቦታ ላይ ምንም ይምጣበት ምን እዛው ላይ ነው ፋይት የሚያደርገው እንጂ ሊሸሽ የሚገባው አይደለም። ኦኬ። ነገር ግን የራሳቸው ስላልሆነ ያለውን ኃይል ጥፋት ፈጽመው የጅምላ በጅምላ ያንን ሁሉ ህዝብ ከጨፈጨፉ በኋላ ጥለው የሄዱት ወዴት ነው? ወደ ስደተኞች ካምፕ። አሁንም በዛ በኩል አድርገው ወደ ሱዳን ከስደተኛ ካምፕ አምልጠው እንደገና ለሌላ ጥፋት ራሳቸውን እያደራጁ ያለበት ሁኔታ እንዳለ ነው መረጃዎች እየወጡ ያሉት። ስለዚህ ከዚህ በፊት በተደጋጋሚ በተለያዩ ሚዲያዎችም ተብሏል። እኔም የምለው ምንድን ነው፣ ለመደራደር ጉልበት ያስፈልጋል፣ ለመደራደር አቅም ያስፈልጋል። አቅም የሌለው ሰው ጉልበት የሌለው ሰው ለምንድን ነው የዶክተር አብይ አስተዳደር የሚፈራው? አንደኛ መንጋ ካለክ ነው። ሊደራደርክ የሚመጣው መንጋ ካለክ፣ ሆ ብለህ የምትነዳው መንጋ ካለክ የአብይ አስተዳደር ከአንተ ጋር ሊደራደር ይመጣል፣ ያከብርሃል። ሁለተኛ መሳሪያ ከታጠቅ ዛስዋይ ህወሓትን ሲለማመጥ የኖረው ካፍ እስከ ገደፉ መሳሪያ ታጥቆ ስለነበረ ነው። እነ ጀዋርን ሲለማመጥ የነበረው መንጋ ስለነበራቸው ነው። ስለዚህ ዛሬ አማራው ያስለቀቀውን የአያት የቅድመ አያቶቹን ርስት በታሪክ በአጠቃላይ ሁኔታ ባለፉት ዘመናት ምስክርነት ያለውን ቦታውን ይዞ መደራጀት። ከዚህ በኋላ ማንም መጥቶ አንተ ላይ እንደፈለገ እንዲሆንብህ መፍቀድ የለብህም። ይህንን ነው አንደኛ የአማራው በዛ ኃይል በዛ መጠን ተደራጅቶ መቆም የኢትዮጵያዊነትን ጥያቄዎች ከፍ ያደርጋቸዋል። የኢትዮጵያዊ ኃይሉ እንዲደራደር ያደርገዋል። በእርግጥ ኢትዮጵያዊ የሚባለው ኃይል የት ነው ያለው የሚለው በጣም ቅድም ወንዴ አንስተኸዋል። ኢትዮጵያ የሚባለው ኃይል የት አለ? እውነት ነው ኢትዮጵያ የሚባለው ኃይል አብዛኛው የዶክተር አብይ አሸርጋጅና በሳቸው ስር ሆኖ እየተነጠፈ ያለ ነው። ዓላማውንና አጀንዳውን ክዶ በማይመለከተው ጉዳይ ላይ እየዘባረቀ ሌላ ጉዳይ ውስጥ የገባ ነው ኢትዮጵያዊ ኃይሉ። ግን አንድ ነገር በእርግጠኝነት መናገር እፈልጋለሁ። ዛሬ ኢትዮጵያዊ ኃይልንን ብለው ለዶክተር አብይ ከሰገዱትና ከሚያገለግሉት ውጭ በሚሊዮን የሚቆጠሩ የኢትዮጵያን አንድነት የኢትዮጵያን ሉዓላዊነት ትላንትና ባለፉት 30 ዓመታት አሁንም ደግሞ ባለፈው 3 ዓመታት በጣም በአሰቃቂ ሁኔታ እየጠፋ ያለውን ይህንን የኢትዮጵያዊ ኃይል ይህንን የኢትዮጵያዊ አመለካከት ለማጥፋት የሚሰሩ ናቸው። ስሙን ብቻ ነው የያዙት። አብዛኞቹ እድሜያችን አልፏል፣ ከዚህ በኋላ በውጭ ሀገር ሆነን ትግል በውጭ ሀገር ሆነን እንትን አንፈልግም ብለው ኢትዮጵያ ውስጥ ገብተው ለጠቅላይ ሚኒስትሩ የሰገዱ ናቸው። በዚህ ሁኔታ የትም መድረስ አይቻልም። ግን እርግጠኛውን የመናገር የምችለው ኢትዮጵያዊነት ሊያጠፉት በፈለጉት መጠን ከፍ ብሎ የሚወጣ ነው። ኢትዮጵያዊነት የጊዜ ጉዳይ ካልሆነ በስተቀር ልታዳፍነው ልታጠፋው አትችልም። ለሁላችንም ቢሆን መዳኛ ሊሆነን የሚችለው ኢትዮጵያዊነት ብሔርተኝነት በየትኛውም ህግ በየትኛውም ትንተና በየትኛውም መንገድ ኢትዮጵያ ብሔርተኝነት አትራፊ ነው ሊባል አይችልም። የብሔርተኝነት ጥግ አየነው እኮ ይኸው የመጨረሻ ይህንን ብሔርተኝነት ጥንስሱን የጠነሰሰው ህወሓት እና ኦነግ እየሰሩ ያሉትን ነገር እያየን ነው። ኦነግ በምዕራብ በኩል ህወሓት በሰሜን በኩል እየሰሩት ያለው። ስለዚህ ከብሔርተኝነት የሚገኝ ነገር የለም። የትግራይ ተወላጆች በአብዛኞቹ የሚባል ደረጃ ለምንድን ነው ጽንፍ የያዙት? ለምንድን ነው ጥግ የቆሙት ስንል ይህ ብሔርተኝነት በሚገርም ሁኔታ ውስጣቸው ተከቶባቸዋል፣ ተሰርቶባቸዋል። የኦሮሞ ጽንፈኞች ለምንድን ነው በዚህ ደረጃ ከአገር ከትልቁ ምስል ወርደው ለምንድን ነው መንደር መንደር የሚያስቡት?
ኢትዮጵያ የምትባል ሀገር የማስተዳደር እድል እጃቸው ላይ ወድቆ ለምንድን ነው ዛሬም ቀበሌ ቀበሌ የሚጫወቱት ስትል እና ውጤቱን ስናየው የትም የማያደርስ ከጥፋት ውጪ ምንም አይነት መፍትሄ የሌለው ትግል በቃ ብሔርተኝነት። እኔ ኢህአዴግ ዲሞክራሲያዊ ብሔርተኝነት የሚለው ነገር አለ። ዲሞክራሲያዊ ብሎ ብሔርተኝነት የለም። ብሔርተኝነት ካልክ በኋላ ምንም አይነት ፕሪፊክስ ከፊት ብታስቀምጥለት ዲሞክራሲያዊ አልከው፣ ንጹህ አልከው፣ መልካም ብሔርተኝነት በለው፣ ምን በለው አይሰራም። እኔ በደህና ጊዜ ከብሔርተኝነት ነፃ ነኝ። እኔ በደህና ጊዜ ብሔር የሚባል ነገር የለኝም። አም ፕራውድ ኦፍ ዛት። የቤተሰቦች አለ፣ የራሴ ግን የለኝም። እኔ አዲስ አበባ ውስጥ ተወልጄ ነው ያደግኩት። ከማንም ጋር በአመለካከትና በአስተሳሰቡ እንጂ በደሙ በብሔሩ በቋንቋው ምንም አይነት ግንኙነት ፈጥሬ አላቅም፣ ልፈጥርም አልፈልግም። የዚህ ሰለባ መሆንም አልፈልግም። አሁንም መንቃት ካለብን አገራችንን ማዳን ካለብን ወደፊት መራመድ ካለብን ማድረግ ያለብን ከዚህ ከብሔርተኝነት ቅርጫት ውስጥ መውጣት አለብን። ለምንድን ነው አንድ የትግራይ ሰው ከትግራይ ወጥቶ በመላው ኢትዮጵያ እንደፈለገ ሆኖ መኖር የማይችለው? ዋይ አገሩ እኮ ነው። ኢትዮጵያ እኮ ከጥግ እስከ ጥግ አገሩ ነች አይደል? አንድ ጦርነት ሲመጣ እኮ ሞያሌ ያለውም መቀሌ ያለውም ትግራይ ጥግ ያለውም ቤንሻንጉል ያለውም ብድግ ብሎ ተነስቶ የሚዘምተው እኮ አገሩን ነፃ ለማውጣት ነው እንጂ ያችን የራሱን መንደር ነፃ ለማውጣት አይደለም። በዚህ ሜንታሊቲ ካልሄድን፣ በዚህ አይነት ደረጃ ሰፋ አድርገን ካላየነው አሁንም ሽክርክሬት ውስጥ ነው ያለ ነው፣ የጥፋት ሽክርክሬት ውስጥ። አንዱ መጥቶ አንዱ ሲሄድ ምንም ለውጥ በማያመጣበት ደረጃ ጭራሽ በሀገራችን ላይ ጥፋትን እየደገስን በህዝባችን ላይ ጥፋትን እየደገስን ነው። ለመድ ነው መሰለኝ ማለት ከዚህ በፊት በተለያዩ የአፍሪካ ሀገሮች ስንሰማው የነበረው እንዴት እንደዚህ ይሆናል? ሰው እንዴት እንደዚህ ያደርጋል? ሰው እንዴት ሰው እንደዚህ ይገለዋል? ሰው እንዴት እንደዚህ አይነት ኢሰብአዊ የሆነ ድርጊት ይፈጽማል? እያልን ስንናገር የነበረን ሰዎች ዛሬ ሀገራችን ላይ መጥቶ እያየነው ነው። አየነው። እርጉዝ ሴት ሆዷ ተቀዶ ውስጧ ያለው ህጻናት ሽሎች ተጥለው አየን። በመቶዎች የሚቆጠሩ ሰዎችን ኑ ስብሰባ ብሎ ቁጭ አድርጎ በመትረየስና በላውንቸር የሚገድል አየን። በአንድ ባስ ውስጥ የሚጓዙትን ዜጎች አውጥቶ በቋንቋቸውና በነገዳቸው ብቻ ለይቶ የሚገድል አየን። ይሄ ከምንድን ነው የመጣው? አሁን እነዚህ የኦነግ ኃይል የሚባሉት ሰዎች እኮ ናቸው።